Welcome back to Film Negari. ዛሬ ማሳያችሁ ሄነሪ ካቪል ላውረንስ ፊሽበርን እንዲሁም ሌሎች የተሳተፉበትን ሱፐርሂሮ ዘውግ ያለው የ2013 ፊልም ነው። አስፈሪ ፍጥረታት የሚኖርበት ክሪፕተን የሚሰኝ ፕላኔት ይታያል። እናም በዚህ ፕላኔት ነዋሪዎች እጅግ ተጨንቀዋል ምክንያቱም ክሪፕተን በፍጥነት እየጠፋች ነበር። እዚህ ፕላኔት አንድ ጻን ቤተሰቡን ይቀላቀላል። የጻኑ አባት ጆርኤል ነበር። እሱም በፕላኔታቸው ሁኔታ ይበሳጫል። ጆርኤል ፕላኔቷን የጄኔቲክ ኮዴክስ ማግኘት ይፈልግ ነበር። ይህም የፕላኔቷን ዲኤንኤ ሁሉንም ማየት መረጃ ጆች ያዘ ነገር ነው። እሱም በመጠቀም ሌላ ፕላኔት እንደዚህኛው ፕላኔት ተመሳሳይና ምቹ ማድረግ ይቻላል። በዚህ ምክንያት ለከፍተኛው ምክር ቤት ሄዶ ጄኔቲክ ኮዴክሱን ይጠይቃል። ይህንን ፕላኔት ማዳን ፈልጋለሁ አላቸው። ነገር ግን እነሱ ጄኔቲክ ኮዴክሱን እንደማይሰጡት ነገሩት። ከዚያ ጀነራል ዞን ከሰራዊቱ ጋር እዚያ ይታያል። እሱ ሁሉንም እየሰማ ስለነበር ሽጉጡን በምክር ቤቱ አባል ላይ ተኩሷል። ለእውነቱ ከሆነ እሱም የጄኔቲክ ኮዴክሱን በመከታተል ላይ ነበር። ጀነራል ዞን ክፉ አሳሰብ የነበረው ሰው ነበር። እሱ የፕላኔቱን ነዋሪዎች ወደ ሌላ ማስተላለፍ ፈልጎ ነበር። ነገር ግን የሌላ ፕላኔት ነዋሪዎችን ደግሞ እንዳለ መገደል አለባቸው። የጆርኤል አሳሰብ ግን የተለየ ነበር። ሁሉንም እንደ አንድ እንዲኖሩ ይፈልጋል። ይህንን ጉዳይ መከራከር በመሃላቸው ታላቁ ውጊያ ይካሄዳል። በሆነ መንገድ ጆርኤል ወደ ውጭ ያመልጣል። ከዚያም የግሉን ድራገን ጠርቶ በላዩ ላይ ተቀምጦ አመለጠ። የጄኔቲክ ኮዴክሱን ፍለጋ ይሄዳል። እናም ጀነራሉም እሱን ተከትሎት ያሳደዋል። በዚያ ቦታ ለማጥቃት ይሞክራል። ነገር ግን የጆርኤል ድራገን ራሱን በማስጎዳት እሱን ከዚያ አድነዋል። ጆርኤል ያንን የጄኔቲክ ኮዴክስ አግኝቷል። ለማንኛውም እዚያ ከመጣ በኋላ ያንን ኮዴክስ ለሚስቱ ይሰጣታል። እሱም ማሽኑን ወሰድና ዲኤንኤውን ለልጃችን ውስጥ አስገባው ይለዋል። ምክንያቱም ፕላኔቱ ክሪፕተን ሊጠፋ ነው። ጆርኤልም ልጃችን ተራ ሰው እንዳልነበር መጀመሪያ አውቅ ነበር። እሱ ብዙ ችሎታዎች አሉ። እሱን ማዳን አለብን። ልጃችንም ካደገ በኋላ ጥሩ ደረጃ ላይ እንዲደርስ ብሎ ሲያበቃ እዚያም ወደ ጠፈር መንኮራኩሩ አርቀው ይልኩታል። ጆርኤል ባለቤቱ ጋር ቁልፍ አስቀምጦ ነበር። ሚስቱ በማዘኗ ማልቀስ ጀመረች። ቢሆንም ግን እነሱ ይህንን ማከናወን ነበረባቸው። ከዚያ ጀነራል ዞድ እንደገና ወደዚያ ይመጣል። እናም ከጀነራሉ ጋር ብዙ ሰዓት ከተጣሉ በኋላ ጆርኤልን ይገለዋል። ታላቅ ጥፋት ነበር። አሁን ወደ ጠፈር መንኮራኩሩ ጀነራል ዞድ ተከትሎት ሄዶ ካቆሙ በኋላ ሊያጠቃው አስቧል። ክሪፕተን ምክር ቤት ይህንን ዜና ይሰማና እሱን ለማስቆም ወዲያሁኑ ተዋጊ ይልካል። ጠፈር መንኮራኩሩም ምንም ጉዳት ሳይደርስበት ይከላከለዋል። የምክር ቤቱ አባላት ጆርኤል መገደሉን ሲያውቁ ጀነራል ዞድን ከነ ቡድኑ ባሉበት ቦታ አሰሯቸው። በሌላ በኩል የጻኑ የጠፈር መንኮራኩር ምድር ላይ ያረፈበትን ያሳያል። ና ክሪፕተን ከነ ነዋሪዎቿ እዚያ እየጠፋች ነበር። የፊልሙ ታሪክ ወደ አሁኑ ጊዜ ይሸጋገራል። ክላርክ የተባለ አንድ አሳ አጥማጅ በመርከብ ውስጥ ይታያል። ይህ ሰው በተጨማሪም ከሰው በላይ የሆኑ ችሎታዎች ባለቤት ነበር። በአቅራቢያው በእሳት የተያያዘ ነዳጅ ማውጫ ይመለከታል። ክላርክ ወዲያውኑ እዚያ ይደርሳል እና የአደጋ ጊዜ ቡድንም እዚያው ይታያሉ። በዚያ ሰዓት ግንቡ ሊወድቅ ነበር፣ ግን ክላርክ ሙሉ ኃይሎቹን በመጠቀም መውደቁን ያቆማል። የነዳጅ ማውጫ ግን ጋየ። በዚህም ምክንያት ክላርክ እንዲሁ ውሃ ውስጥ ይወድቃል። እሱ ያለፈውን ጊዜ ማስታወስ ይጀምራል። ሕፃን በነበረበት ጊዜ ያሉትን ችሎታዎች አይነት እሱ ነገሮችን ውስጥ ክፍል መመልከትና ድምፆችን ከርቀት መስማት ይችላል። በዚያ ጊዜ እንኳን በጣም አያል ነበር። አንድ ጊዜ ትምህርት ቤት አውቶቡስ ከሚሄድበት ድልድይ ውሃ ውስጥ ሲወድቅ ትምህርት ቤት አውቶቡሱን እና ልጆቹን ከውሃ ውስጥ አውጥቶ ነበር። እሱ ራሱ በዚያን ጊዜ እንዴት እንዳደረገው አያውቅም ነበር። ክላርክ አባት ሲያወራው ይታያል። ይኸውልህ ልጄ፣ ከሰው በላይ የሆኑ ችሎታዎች እንዳሉ አውቃለሁ፣ ግን አስተውል ልጄ፣ ሰው ፊት እንዳታሳይ። ዓለም ላይ ያሉ ሰዎች የማይመስሉ ነገሮችን ይሉሃል። ስለዚህ ኃይሎቹን በሚስጥር መያዝ አለብህ። ስለዚህ በሆቴል ውስጥ አስተናጋጅ ሆኖ ማገልገል ጀመረ። እሱ ተጓዥና ለየት ያሉ ነገሮችን ማወቅና ማየት ይወድ ነበር። አንድ ቀን ሆቴል ውስጥ አንድ ሰው ጋር ይተዋወቃል። ከ20 ሺህ ዓመታት በፊት የነበረ አንድ አሮጌ መርከብ ተገኝቷል። እሱን በማወቅ የክላርክ በነገሩ ላይ ያለው ፍላጎት ይጨምራል። ለመጎብኘትም ያስባል። ለዊስ የምትባል ዜና ዘጋቢም ነበረች። እሷም ቦታውን ለመጎብኘት መጣ ነበር፣ ምክንያቱም የመስጣትን ነገር ትፈልግ ነበርና። ያቺ ዘጋቢ ምሽት ላይ ያንን ቦታ ፎቶዎችን ማንሳት ትጀምራለች እና በፎቶዎቿ ውስጥ አንድ ወንድ ታስተውላለች። እሱም ከክላርክ በቀር ሌላ አልነበረም። እስካውቱ መርከቡን ለማወቅ ከአይኖቹ የሌዘር ብርሃንን ሲያበራ ነበር። እናም እሱ በተራሮች ላይ የተኛውን በረዶ ያቀልጥም ነበር። ያንን መርከብም
ከልቡ ይፈልጋል። በዚያ ስካውት መርከብ ውስጥ ተገንጣይ ስፔስ ክራፍት አለ። ክላርክ እንግዳ ቁልፍ ነበረው። እሱም ቁልፉን ሲዘጋው ማዕከላዊ ኮምፒውተሩን ያንቀሳቅሰዋል። ድንገት የክላርክ አባት ልጄ መጣህ በማለት አስገረመው። ክላርክ ግራ በመጋባት ስለምን እያወራ ነው በማለት ጠየቀው። ጆርኤልም ሁላችንም በክሪፕተን ፕላኔት ላይ እንኖር ነበር፣ አንተ ልጄ ነህ። ክሪፕተን ፕላኔት ሲጠፋ እኔና እናትህ ወደዚች ፕላኔት ላክን። ሲመስለኝ በጄኔቲክስ ኮዱ ምክንያት በአንድ ሰው ተገድያለሁ። እንዲሁም ስለ ጄኔቲክስ ኮዱ ሁሉ ነገር ነገረው። እሱን ከመላኩ በፊት ዲኤንኤውን ከጄኔቲክስ ኮዱ ዲኤንኤ ጋር እንዳዛመደው ይነግረዋል። ስለዚህም ነው ከሰው በላይ የሆነ ችሎታ ሊኖሩ የቻሉት። በትክክል ተጠቀምበት እና ልብስም ተዘጋጅቶልሃል። ያቺ የዘጋቢ ልጅም ሁሉንም ነገር እየተመለከተች ነበር። ወደ ውስጥ በመግባትም ያንን ሰው ያልደረሰበት ስልጣኔ ፎቶ ማንሳት ትጀምራለች። ክሪፕተን ሰራሽ በራሪ ሮቦት ፎቶ ስታነሳው ያጠቃታል። ወደቀች። ክላርክ ይመጣና ከፍ ያደርጋታል። ከዚያ ክላርክ ያንን ስካውት መርከብ ይዞ ይሄዳል። እንዴት እንደዚህ ሊሆን እንደሚችል በማሰብ ሪፖርተሯ ተደናገጠች። እሷም የመወያየት ወደ ዜና ኩባንያው ተቆጣጣሪ ትሄዳለች። ስራዋን የምሰራበት ቦታ ነበር። እሷም ይህንን የዜና ጽሁፍ ማሳተም አለብን ስትል አለቋም አይመስለኝም፣ እርግጠኛ ነገር አይደለም፣ እዚህ ጋር ቁሚ በቃ ይላታል። ግን ያቺ ዘጋቢ ሎይስ ይህንን ዜና ለአንድ ሰው ለማካፈል ፈልጋለች። ስለዚህ ሌላው የዜና ዘጋቢ ትናገራለች። በሌላ በኩል ክላርክ ወደ ሱፐርማን ሲቀየር ታይቷል። እሱ ያለምንም ፍርሃት በአየር ውስጥ ይበር ነበር። ሁሉንም ነገር ያለ ፍርሃት ለመጋፈጥ ፈለገ። ከዚያ ያቺ ዘጋቢ ሎይስ አድራሻውን ይዛ ወደ ክላርክ ቤት እንደደረሰች ያሳያል። ከእናቱ ጋር በመገናኘትም የአባቱን መቃብር ትጎበኛለች። ክላርክ እንዲሁ ወደ እሷ ቀርቦ ለምን ታሳድጅኛለች ይላታል። ሎይስም በበኩሏ ምክንያቱም አንተ በኔ አይን ትክክል አይደለም፣ ከሰው በላይ የሆኑ ችሎታዎችን ከዓለም ለምን ትደብቃለህ ብላም ጠየቀችው። ክላርክም ነይ የህይወቴን የማይረሳ ክስተት እነግርሻለሁ። ክላርክም አንድ ቀን ከአባቴና ከእናቴ ጋር ወደ አንድ ቦታ እየሄድን ነበር። እኛ ጋር ውሻችንም ነበር፣ ግን እዚያ ትልቅ ማዕበል ተነሳ። የአውሎ ንፋስም ሁሉንም ነገር እየዋጠ ነበር። ሁላችንም ከመኪና ወረድን፣ ውሻችን ግን መኪና ውስጥ ቀረ። እና አባቴም ውሻችንን ለማዳን ሄደ፣ ግን እሱ ራሱ ከዚያ መውጣት አልቻለም። እሱን ለመርዳት ፈለኩ። ከፈለኩ እሱን ማዳን እችል ነበር፣ እሱ ግን በዛ ሁኔታ ውስጥ እያለ እንኳን ይከለክለኝ ነበር፣ ከሰው በላይ የሆኑ ችሎታዎችን ከማንም ፊት በጭራሽ እንዳታሳይ በማለት። እኔ ወደ እሱ መሄድ አልቻልኩም፣ አውሎ ንፋሱም ወሰደው። አሁን እሱ ዛሬ የለም፣ ግን ምክሩን አሁንም አስታውሳለሁ። እሱን ማዳን ካልቻልኩ ከሰው በላይ የሆኑ አይሎቼን ለምን ወደ ዓለም ፊት አቀርባለሁ? ከዚያም እሷ ለዓለም ጥሩ እየሰራ ነው፣ እባክህ እንዳታቆም አለችው። ክላርክ ወደ እናቱ በመሄድ እናቴ እኔ ወደ ሱፐርማን ተለውጫለሁ፣ ገና ከጅምሩ ለምን በጣም ጠንካራ እንደሆንኩ ሚስጥሩ አሁን ተገለጠልኝ። ይህን ሰምታ እናቱ በደስታ እንባ ማፍሰስ ትጀምራለች። እሷም ትለዋለች ትተኸኛ ትሄድም አይደል? ክላርክም ስለምን እያወራሽ ነው? እኔ ከአንቺ ጋር እኮ ነው ምኖረው። ከዚያ ወታደሮች ምስጢራዊ ፎቶዎችን ሳተላይት እንዳገኙ ተስተውሏል። እነዚያ ፎቶዎች የሚያመለክቱት የጠፈር መንኮራኩር ወደ እኛ ዩኒቨርስ እየተጓዘ እንደሆነ ነው። የፕላኔታችን ነዋሪ በፕላኔታችሁ ላይ ነው የሚል መልእክት ይቀበላሉ። እኛ ልንወስደው መጥተናል፣ ካልተመለሰልን ግን ዓለማችሁን እናጠፋለን ብለውም ያስፈራራሉ። ይህንን ሲሰሙ ሁሉም ይጨነቃሉ። ግን ለደህንነታቸው ሲባል ክላርክን መላክ ነበረባቸው። በተቃራኒው ዜና ኩባንያው ኃላፊ ይህንን ዜና ለሁሉም ዘገበ። ምክንያቱም አሁን ሚስጥር አይደለም፣ የክሪፕቶኑ ጀነራል ዞድ ወደዚህ ፕላኔት ደርሷል። ብዙ ወታደሮችና ኤጀንቶች ሱፐርማንን ይፈልጋሉ። ሱፐርማን በእሱ ምክንያት ጥፋት እንዲሆን አልፈለገም። ስለዚህ ከፊታቸው በመሄድ ራሱ ለነሱ ያቀርባል። ከያዙት በኋላ ወደ አንድ ክፍል አስገቡት። ከሎይስ ጋር እንዲያወሩ ተደርጓል። እዚያ ግድግዳው ላይ መስታወት አለ። የውትድርና አመራሮች ከጀርባ ሆነው ይሰሟቸው ነበር። ክላርክ ለዚያ መስታወት በመሄድ እኔን መከታተል አያስፈልግም፣ ሁላችሁንም እኔ ጠብቃችኋለሁ፣ አትጨነቁ፣ ብቻ ወደ እነሱ ላኩ፣ እናንተም ሰላም ትሆናላችሁ። በዚህ ውይይትም መጥፎ ሰው እንዳልሆነ ተረዱ። አሁን ሱፐርማን የክሪፕተን ፕላኔት ነዋሪዎች እሱን ለመውሰድ ወደሚመጡበት ክፍት ሜዳ ተወስዷል። የክሪፕተን ወታደሮችም የምድር ጋዜጠኛዋን ሎይስን መውሰድ እንደሚፈልጉ ይጠይቃሉ። ወታደሮችም አይሆንም ይሏቸዋል። ከዚያ ደፋሯ ሎይስ አትጨነቁ ይሄዳለሁ በማለት አብራቸው ትሄዳለች። ሎይስ በአንድ ክፍል ውስጥ ታስራለች።
ወደ ክሪፕተን መንኩራኩር ደርሷል። አሁን ጀነራል ዞድ ወደ ሱፐርማን ይመጣል። እሱም ለሱፐርማን ፕላኔታችን ክሪፕተን አሁን እንደጠፋ መቼም ታውቃለህ። ስለዚህ እዚህ መኖር አለብን። አንተም ታገዘኛለህ። አሁን ጄኔቲክ ኮዴክስ የት እንዳለ ንገረኝ። ሱፐርማንም አላውቅም በማለት ሲመልስለት ይሄን ማለት ሁላችሁንም ገድዬ አዲስ ክሪፕተንን መፍጠር አለብኝ ማለት ነው። በሌላ በኩል ሎይስ በክፍሉ ውስጥ ታያለች። ክላርክ የሰጣትን ምስጢራዊ ቁልፍ ነበራት። የጠፈር መንኮራኩሩን ቁልፍ ሰጥተዋለች። ከዚያም ጆርኤል እንደገና እዚያ ይታያል። እሱ ሎይስን እኔ ነኝ ይህን መንኮራኩር የሰራሁት እና ሁሉንም መንገዶች አውቃለሁ። እኔ የምነግርሽን ሁሉ አድርጊ። እሱ ወደ ውጪ እሷን ይዘው ይወጣል። እኚህም ማጥቃት ይጀምራሉ። ታደሮችም እንዲሁ እነሱን ያጠቋቸዋል። በሆነ መንገድ ሎይስ በጆርኤል እርዳታ በጠፈር መንኮራኩር ወደ ምድር ትመለሳለች። አሁን ጆርኤል ወደ ሱፐርማን ሄዶ በቂ ኃይል አለ፣ ለምን አልተጠቀምክበትም? ተፈር መንኩራኩሩን በር መስበር ትችላለህ ይለዋል። ሱፐርማንም ሙሉ ኃይሉን ተጠቅሞ በሩን ይሰብረዋል። ውጪ ሲወጣና የፀሐይ ብርሃን ሲያገኘው የበለጠ ኃይል ተሰማው። በተፈር መንኩራኩር ውስጥ ወደ ምድር እየተጓዘች የነበረችው ሎይስ ተፈር መንኩራኩሯ ተበላሽቶ ለመከስከስ ወደ ምድር እየተምዘገዘገች ነበር። ሱፐርማን ወዲያውኑ ወደዚያ ሄዶ ከዳናት በኋላ በቀላሉ ወደ ታች ወረደ። ጀነራል ዞድ አሁን ወደ ምድር እንደደረሰ ያሳያል። ወደ ሱፐርማን እናትም ይሄዳል። እሷን ለመግደል ኃይለኛው ያንቃታል። በተመሳሳይ ጊዜ ሱፐርማን እዚያ ይታያል። እሱም ምን ብትደፍር እናቴን ትነካታለህ ብሎ ከዚያ ወስዶት በፍጥነት መብረር ይጀምራል። እሱም በትላልቅ ግንባታዎች ጋር እያጋጨ ይወስደዋል። ጀነራሉ የለበሰው ልብስ እንዳይጎዳ ያደርገውም ነበር። ታላቅ ጦርነት በመካከላቸው ተጀመረ። ሱፐርማን የጀነራል ዞድ መተንፈሻ ላይ ችግር ያደርሳል። ለመተንፈስም ሲቸገር ይታያል። አጋጣሚውን በመጠቀም ሱፐርማን ሊገድለው ነው። ከዚያ የጀነራሉ ወታደሮችም ያጠቁታል። ጀነራል ዞድ ወደ ክሪፕተን ይመለሳል። የጀነራሉ አጋርም ሱፐርማንን እዚህ አምጡልኝ፣ ኮዴክሱን ከሰውነቱ ማውጣት የኔ ግዴታ ነው። ወይ ሞቶ ወይ በሕይወት አምጣው። ኮዴክሱን ከውስጡ ንቅዬ አውጣዋለሁ። ይህንን በመስማቱ ጀነራል ዞድ ተደሰተ። ምክንያቱም በዚች ምድር ላይ ምንም ምቾት ስላልነበረው። ስለዚህ ምስጢራዊ ጭስ የሚለቁ ሁለት ማሽኖችን ይልካል እና ያ ጭስ የዚህን ፕላኔት ከባቢ አየር ልክ እንደ ክሪፕተን ፕላኔት ይለውጠው ነበር። በዚህ ምክንያት ነዋሪዎቹ ፈርተዋል። ምክንያቱም ፕላኔታቸው ከባቢ አየር እየተለወጠ ስለነበር። ሎይስ ለጦር አዛዡ ተጠቅታ የሚሆነው ሁሉ በጆርኤል ቀድሞ የተነገረኝ ነው ስትል ይታያል። እኔ እዚህ በተጓጓዝኩበት ስፔስ መጓጓዣ አይነት ተመታ ነው ሙሉ ማሽኑ ልናጠፋው እንችላለን በምትልበት ሰዓት ሱፐርማንም እዚያ በመምጣት አዎ ይህንን ማሽን በጠፈር መንኮራኩር መምታት ይቻላል እና ሁለተኛውን ማሽን ካጠፋው በኋላ ነው አሁን የተመለስኩት። ወደዚያ በመሄድ ሱፐርማን ሁሉንም ኃይሉን በመጠቀም ማሽኑን ከጥቅም ውጪ ሲያደርገው ይታያል። በተቃራኒው ሎይስና የጦር አዛዡ በጠፈር መንኮራኩር ውስጥ እየተጓዙ ነው። ነገር ግን ጀነራል ዞድ ዋና ተወካይ እዚያ ነበር፣ እናም ያስቆማቸዋል። እነሱ የነበሩበት መንኮራኩር ፓይለት የኔን መንኮራኩር ወስጄ ያ ማሽን ላይ ከሰክሰዋለሁ፣ ለህይወቴ ግድ የለኝም፣ እኔ ብቻ ዓለምን ለማዳን ነው የምፈልገው ሲል ይታያል። እንዲህ እያለ ያንን የጠፈር መንኮራኩር ማሽን ወስዶ ከሰከሰው፣ ማሽኑም ወደመ። ነገር ግን ሎይስ በዚህ ወቅት ከሰማይ ወደ ምድር እየወደቀች ነበር። ሱፐርማንም ያድናታል። እናም እንደ ቀድሞው ጊዜ መሬት ላይ ያርፋሉ። ሁለቱም ማሽኖች በመጥፋታቸው ሰዎች ረክተዋል። በህይወት መትረፋቸውን በማሰብም ተደሰቱ። ጀነራል ዞድ እንደገና እዛ ይታያል። እሱ ለሱፐርማን እቅዴን አበላሸው አለ። ተስፋ ቆርጦና እጅግ ተናዶ እጨርስሃለሁ እያለ ማጥቃትም ጀምሯል። እናም በመካከላቸው ታላቅ ጠብ ሆነ። እየተዋጉ ወደ ተሰባበረ ህንፃም ይገባሉ። ጀነራል ዞድ ተመሳሳይ አይነቱን የሌዘር ብርሃን ከአይኖቹ መርጨት ይጀምራል። ይህንን ገዳይ ብርሃን በንጹሐን ሰዎች ላይ እንዲሁ መርጨቱን ቀጠለ። በዚህም ምክንያት ህይወታቸው አስጊ ሁኔታ ላይ ነበር። ሱፐርማን ብዙ ሊከለክለው ይሞክራል፣ ግን ሊያቆመው አልቻለም። ስለዚህ ሱፐርማን ሳይወድ በግድ ሊገድለው ይገባል ማለት ነው። እንደዚያ ማድረግ አልፈለገም፣ ግን ሰዎችን ማዳን ነበረበት። ከገደለው በኋላ ሱፐርማን እጅግ ያዝናል፣ ያለቅሳልም። ከተወሰነ ጊዜ በኋላ ክላርክ ወይም ሱፐርማን ለዜና ዘጋቢነት ወደ ሎይስ ሲሄድ ይታያል። ሎይስ ስራ ትሰጠዋለች እና ፈገግ እያለችም ወደ አዲሱ ፕላኔት እንኳን በደህና መጣ በማለት ትቀበለዋለች። ፊልሙም በዚህ ትዕይንት ላይ ያበቃል።